سلام دنيا استلنا يتكبراتشو ثامل كاتو تاتشن كاتو داجو بسرعة تلفزيوني متلالة فلاتشو ليو يا إيد الفتر يمزنايا برنامجاتشن إنه تجمعوا المالتنا زارين قريه عندي هلا يتبال ملكو يا إيد بالن يمنا كبربت دمك على برنامجاتشن تجمعوا كبرنامج عار بيزاويت عراقي عندهم دعمو إذا شمالس كمل لا استوديو بالمرتاتشن عار عند بيت نتنا المالتنا እንግዲህ አብረን ያለናችሁ እንግዳችን በጣም ስለሷ በጣም ለማወቅ እጅግ በጣም ጓጉተን ነው ወደ ቤቷ የመጣ ነው እንዴ ደግሞ በመታየት መልኩ አክብራ ተቀብላናለሽ ማለት ነው እንኳን ወደ ቤትሽ ጋበሽን ስለጋበሽን ደግሞ ደስ ብሎናል በጣም እንካም እናንተም በመምጣታችሁ በጣም ደስ ብሎኛል ረመዳን እንዴት ነበር ረመዳን ጥሩ ነው ረመዳን በተፈጥሮም ጥሩ ወር ነው የምትወደድ ወርናት አጭርናት ቶሎ ታልቃለች እንጂ ጥሩ ወር ነው ምን ያሳለፍናት እስቲ ራስሽን ከማስተዋወቅ በደንብ ስለስራሽ ንገሪን እንደምትሰሪው በደንብ ንገሪን ስለስ እኔ ወይዘሮ ወሲላ አብደባላለሁ ተወልጄ ያደኩት ምስራቅ አርብጌ ደደር ወረዳ ቆቦ ከተማ የምትባል ትንሽዬ ከተማ ውስጥ ነው ከዛ አሁን ደግሞ የምኖረው አዲስ አበባ ነው እኔ የልጆች እናት ነኝ ነጋዴ ነኝ የምክር ቤት አባል ነኝ የኢትዮጵያ ወጣቶች ሊግ ማዕከላዊ ኮሚቴ ነኝ በጣም ደስ ይላል በዓልን ለየተባለ መልኩ እንግዲህ አንቺ ጋር ባሆኑ ለማክበር መተናልና ቤተሰቦችሽ ባሉበት ወዳጅ ዘመዶችሽ ባሉበት ነው እዚህ ላይ ተገኘነውና እስቲ ስለመጣሽበት ከመጀመሪያው ጀምሮ ስላለሽ ነገር ደግሞ እናወራለን ሰው እድል ነው እኔ ከኤሌመንተሪ ስኩል ድረስ ፕሪፓራቶሪ እዛ ነው የጨረስኩት ከዛ በኋላ ወደ ጅማ ዩኒቨርሲቲ ነው የተማርኩት እዛ ነው ከባለቤቴ ጋር የተገናኘ ነው እሱ የዚህ ሀገር ልጅ ነው እንደዛ ነው የአዲስ አበባ ህይወት የተጀመረው እስኪ ከዚህ ባለፈ ደግሞ አሁን በጣም በርካታ ቤተሰቦችሽ ጋር አብረን ያለነውና ስለ ቤተሰቦች ስናነሳ ደግሞ ስለ አባትሽ በጣም የተለየ ፍቅር እንዳለሽ ስለ አባትሽ ያለሽ ነገር ደግሞ በጣም የተለየ እንደሆነ ሰምተናል እስኪ ትንሽ ንገሪ ስለስ እውነት ነው አባቴ አሁን በህይወት የለም አላህ ይራማቸውና በጣም ጥሩ አባት ናቸው ሰው የሆነ ነገር ሲያደርግ ሰው ሰውን የሰው ልጅ ህይወት ይቀጥላል ብሎ ነው የሚያምነው አባቴ እንደዛ ነው ያሳደገኝ እቺ ዓለም ፍጻሜ ድረስ ዓለም ህይወት ይተቀጥላለች አሁን እንደነ ማዘር ትሬዛ ባካል ታውቂያለሽ በስማቸው ነው የምታውቂው ያለኝ ያሳደገኝ በጣም ጥሩ አባት ነው አላህ ይራማቸውና አባቴ በጣም ደግ ናቸው እኔ ልጅ ሆኜ እናቴ ሴት ነሽ ነገ ታገቢያለሽ ሂጂና እንጀራ ጋግሪ ምናምን ስትለኝ ባጋጣሚ እንኳን ሲመጣ አይሆንም ልጅ እኮ ህዝብ ናት ህዝብ የጋገረ እንጀራ ነው የምትበሉት ብሎ ይቆጣቸው ነበር በጣም ጥሩ አባት ናቸው እቺን ህይወት በተግባር ነው ያሳየኝ ሁሉም ህይወት ነው ያሳየኝ ሰው የቤተሰቦቹን ትዕዛዝ ተቀብሎ እነሱን አክብሮ ካደገ ትምህርቱን ከጨረሰ ኢቭን ኢፍ እንዲል ነበር የኔ ከኔ ሀብት ከኔ ህይወት 100 ብር መዝገብ ቤት ሰራተኛ ሆነሽ ተቀጥረሽ የምትወጪ ደሞዝሽ ይበልጥልሻል ይለኛል እና ጥሩ ናቸው አባቴ ደግ ናቸው አባቴ ጠዋት ሲነሳ እኔ የማስታውሰው በልጅነቴ ነው የሞተው ጠዋት በፌስታል ሁለት ፌስታል ውሃ ይዞ እርሻ ይሄዳል ከእናቴ ቤት ቀጥሎ ካለው ቤት ቁርስ እያለ አመቶ ቤት ከሆነ እኛ ቤትና እርሻ ማል ያለው ከመቶ ቤቱ ሀየ ጠጣ ያደረ ነገር ካለም እየበላ በቃ ያገኘው ይሄ ጥሩ ነው ይሄ መጥፎ ነው አይልም ይሄ ክርስቲያን ነው ይሄ ሙስሊም ነው አይልም እንደዛ እርሻ ደርት ይደርስና በፌስታሉ ውሃ ይዞ ነው የሚሄደው አንድ አጎቴ እዚህ መሀል አለ ከነሱ ቤት ጎራ ብሎ ነው ውሃ ቀርቶ ወይ ደግሞ አክስቴ ቤት ያናሱ ወረደ ብሎ አለ ወይ ከዛ ቀርቶ ነው ውሃ የሚሄደው ከዛ በኋላ ሲመለስ ቃሪያ ምናምን ይተክላል እርሻ ውስጥ ጫት እርሻ ነው ያለ ነው ከዛ ቃሪያውን 200 ከሆነች
በየሁለት ሁለት ፍሬ ለሁሉም ሰው ያዳረሰ ለእናትየም ድርሻዋን ይዞላት ይመጣል እና ሁሌ ሚያኖርሽ ደግነትሽ ነው ብሎ ነው ያሳደገኝ አባቴ ጥሩ አባት ነው እኔ ትምህርት እንድማር ይወዳል ለአባቴ ስል የሱ ራዕይ ዛሬም ከጸጉሬ በላይ ነው ያለው ይያዘኛልና አባቴ አሁንም አለ ብዬ ነው ማምነው በጣም ደስ ይላል ብዙ ጊዜ ወላጆቻችን እንግዲህ እኛን የሚያሳደጉበት መንገድ በተለይ እነሱ ካለፉበት እነሱ ከመጡበት የህይወት ዘይቤ የተሻለን ህይወት እንድንኖር ከማሰብ የተስተካከለ ነገርን እንድንኖር ከማሰብ የራሳቸውን አሻራ ያሳርፋሉኛ ላይ ማለት ነው ታዲያ ቀደም ሲል ደግሞ እንደነገርሽን እዚህ መሃል ላይ አጎትሻሉ ከዛ ባለፈ ደግሞ በርካታ ወዳጅ ዘመዶችሻሉና ስለሷ ያላቸውን አመለካከት ወደ ኋላ ደግሞ በደንብ ወዳጆቿ በደንብ አድርገው የሚገልጹን የሚሆነው ነገር ግን የትኛውንም አይነት ኤዱ ፕሮግራም ከመጀመራችን በፊት እንደ ባህላችን በመርቃት ነው የምንጀምረው አሁን እንግዲህ ዛሬ ደግሞ የኢድን ወይም ደግሞ የረመዳንን በዓል ያከበርን እንገኛለን ሙስሊም ክርስቲያኑ ሁሉም በአብሮነት ደስ በሚል ሁኔታ ነው ተሰብስበን ብለን ያለነውና ፕሮግራማችንን ግን በመርቃት بنجمرو تسيلنا وان سلاسي دواي غوني هند ربي اقبلو ربي مرغا بيتا درا درو سي ربي اجرات اباسي خا اخرات دي مجنته ولانا خا اي سي خنا قرا قبسي سي برنو تانيس اي بانس واون دانو خرا خنا قبسي سي اراس نو فيد دي ايتوبيا امه ايتوبيا فيد دي مراد سي ربي اغوت امين المان سي خي سي قال ربي اغو امين وبليين سي خا سوا سو لمو تا خا من تان غرغرا خا وبليين ان ايغا تو كوسو دن قون دي موني خنا فربي وبليين سي هند ربي عامل كي بكاي سين ديم تند ربي سي اتيزو هذا سيتيز المانسي وبليانسي وندا فايدا ربنا غرو ابوتي امانتاشي كوتا خنياس ورايسي اي بي سي اي بافرر غيرادو فيس دواي غودو في ربي سي اغمج اقسمت دبلت بيته ني بي ايتوبيا سبا سو لمو ني غرغرا خولين كون حاله بريدا وجيدي مخن بيتي بي بركه بي جلالا بي نغينيا نواتات اي بيتي بيته ني اف غوني وان خاندرو بيته ني غدو رجرو نقي بلمتي سو وان غويا ايانا غاري تي ربي بيته ني ركو بك جرتو ندر برايو بكو من خي ني ركو بيلا جرو لكونو لا جرو ربي رادام امين ورو والقبته امه ايتوبيا خو جيديم ربنا اغرو اي بين تلتي تي ني وسيله عبد الرنو غوتي خنا خيس تخيري بيته ني الله ربنا اغرتي ورسل رمضان خنا خيس تلا فابي خصلات الله فابا ني خصو من الله فابا ني خيبا دان هلكن دابا چابا ني هند فري ربي تنو اغو وانا بوتينا من تاغر غرا بيته ني تناف دو اي غوتي هند ربنا اقبل اي بتن رت فائده غاري ربنا اخنو اسيلي اسر اسيلي فائده ربنا اغرو وان راها في ربي ني دند يا ربي تنو غوتي فري تنو غدي خرون دغمچو سي ربنا اغر سيزو والا ذلك بحق سبحان ربك رب العزه عما السلام على المرسلين الحمد لله رب العالمين يا عزيز يا كريم الله اكبر الله اكبر الله اكبر لا اله الا الله الله اكبر الله اكبر ولله الحمد الله اكبر الله اكبر الله اكبر لا اله الا الله الله اكبر الله اكبر ولله الحمد الله اكبر الله اكبر الله اكبر لا اله الا الله الله اكبر الله اكبر ولله الحمد الله اكبر كبيرا والحمد لله كثيرا وسبحان الله بكرة واسيلا لا اله الا الله ولا نعبد الا اياه مخلصين له الدين ولو كره الكافرون لا اله الا الله وحده ونصر عبده وعز جنده ومن أحزاب وهدى لا إله إلا الله الله أكبر الله أكبر ولله الحمد صل على محمد وعلى آل محمد كما صليت على آل إبراهيم إنك حميد مجيد اللهم بارك على محمد وعلى آل محمد كما باركت على آل إبراهيم إنك حميد مجيد السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباده الحمد لله رب العالمين ተመልካቾቻችን እንግዲህ አባቶችን ምርቃት ተቀብለን መተናል ዛሬ በጣም በሚያምር ሁኔታን እየተሰበሰብነው ለክ የረመዳን በዓል ያከበርን ቢሆንም በርካታ ሙስሊም
زمانوچ وراچوچ میوه زارو وسیم ابران آلو که زمان لفگن مجمرالای کردم بسیلم یه سامان نبره با ایتوب کم مسکم مثل درس شروع زارو اسلامه اسکی یه لجنت کدیش منی مثل نبره آهنی علش شبات سپت لیم یه مکربیت اول مهون یاد بیت بیوت آتوچ یه مهبر اول بهم مهون هم دنبه مری نت در جانش ایتالیا یو سراوچ لایک ناتون نت کا تج امر رو دمو تنش که بدیل البته لی دمو یاسیت نت براسو تلک حالا فی نت ناول جوچ کم مصدق بال لفدمو بتام تلک زرفن و رموده مکروبی تاول کزانی که دل بدم کبابی مسلی علنا اسکی اندی تو آشو اندی تسکاباش درو اینی با نگرانش لای بلی جنتیم اناتی اینی وای کوشی نالکان تا ترای درسی نال ماتلون نیا ترازی درسی سو منگرسیت ترچه یه محمد نات نمیتی بالو ناتی ada mama dia bilas itu, tapi dia lecet musa nu guru ini jalan tu ni lah cuan dah. Kata wala kalau bela cuci kalau tak cuci, bagani inya kan nanti kan itu allah. Nanti inya kan nanti betul handa. Tapi lah cuan. Romai mas tanah gelam dah. Ah, kata lagi jonye kuno. Kata wala, ya ni terasi pun, hulum sah sahanu ni jo tersalifoi koma. Already lesu setat cara salat belum milsi gat malah tu. Kerja bola, nak gadim sila nak baru bete sabotce. Ini lihat cuaca dulu, hum andik an gabeyan aku. Sih emam tak terfaligalo, gabeyan malu malu faligalo. Ila cuaca, biji salak. Ayat ini nak baru, jahun mauti cuma Allahi rahmatina. Tiada sama nama bilaj anas itu ada. Hejje, yang amis matu way ada sih mionik aku le. Ihin sih mata, fadli kesian. Beralias sih, ahwalias pun sih. Lo musa tu nanti beralu, woi negi. Negi lagi tak kau tahu mana sampai. Jual pun, le sah si si cagar mai thalu beti mana. Set cep, and sih berji mat bat senorbin, kulit matu berji dalo. Menonton sih nawan sih, ihin lah sih cep berus. Mendai matu ini baca, eh mana tulis? Teksara tu balik kan balik ke sini. Eh kan ini kan, nagi amat allah lah cua allah. Ah, satu cino nama tu yang biasa. Ah, suara hama, negarinya nanti baca. Aden lem terang. Aden lem. Setana ini mata cua bila, cahn tak ada galak cuma jadi kaza bola. Mazhar demo, yang ini sohij jita jik allah setile nyalak salah ini. Kerja, ah kerja bola, baka kulitnya gebya ayu kunyu mana, so dijemunye abati dal kuskede malahiramacona, andinya ni abati layalin kanatna, abati lay betam kanal, abati punju kuangkuaya waral international juana kuangkuah malatna, nanti nabati si talu inya bermana kuangkuah mitalu, ah. Kenyat lah cawun, kenapa nak? Kaza itu rakalu immediately, so radio madam itu betul betul dia media semua. Dari bahaya tu binor nora, jangan macam ni nanti ni aku tu nanti orang sesuatu. Kaza itu ni ada kan. Nasuya bati kuat dan nyuci bete sabo culum so. Dari BBC minale, Al Jazeera lain minale, betul bati, betul. Bau lumba, bahasa Malaysia, bahasa Arab, bahasa macam mana? Kita, ini zino bila ulum so, ulum negar. Doce beli mibal radio program, khabat ini sama ni ada kucing. Kita wala bahati, ikalin dah ikalish bulu, ini negarinya. Mandikan, tu kursa ulam ini no alam lain mai wedes tau ikalish. Market itu kerjanya mibal ulum so, biar tau ikalish bulu tak iya kan? Halau kau malu sih, alam aje, abadi gopari hodal. Gopari siapa tu? Dari ini lembut dulu mata, tak kalau silo, heko, ia markeliu terking, arumana hulai. Okay, mana markeliu terking, gua biot aje gua alam cerita ni. Alam aje tu kursau noi, but alam ini terziarah ke semua bilo ini kerana, kata wala, yang cim tarashi ia matano. Abadi, alam ini Indah sih ya Azut, mana tu cipit cahaya cahaya biar aje kuala. No, indah nak kundeli zara isalu, sam tu kurnati lainnya. But am ini jabat eh,
ኢትዮጵያዊ አይደለም አፍሪካዊ ነው በደንብ ጥቁር ናት እሷ ሚለኛ ማይክል ጃክሰንን እኮ ዋይት ሃውስ አስገባችና ለ9 ሰዓት ሙሉ ዓለምን ጎበኘች በአውሮፕላን አሜሪካን ጎበኘች የመጀመሪያ ሰው ናት ብሎ ነግረኝ ነበርና በቃ እኔም እንዳንቴ ተምሬ ማውቀፈልኩ ይሄንን ሲል ግን እናቴ በነገራችን ላይ በጣም ጎበዝ ናት አባቴ አራተኛ ክፍል ነው እንደዚህ ተማሪ ሆኖ እናቴ በተርም ነው በአራት አመት ስምንተኛ ክፍል የተማረች በጣም ጎበዝ እናት ናት በጣም ጎበዝ እናት ናት አባቴ እናትሽን እኔ ባላገባት ኖሮ ዛሬ የኢትዮጵያ ወይ ዶክተር ወይ ጠቅላይ ሚኒስትር የሆነ ነገር ትሆን ነበረች ግን አሁን እሷ ያገኘችው ትምህርቷን አቋርጣች ግን አንቺን የመሳሰሉ ይሄንን ሁሉ ልጆች አግኝታናል እኔና እሷ ግን አንቺ ህይወትሽን እንደ እናትሽ ሲማ ቆም የለብሽም ብሎ ይነግረኛል እሷ አጠገቡ ነው ማለት ነው ሰው ከዛ ነው ይዤ የመጣሁት ስለዚህ አባቴ ከኔ ሚሊየን ብር የራስሽ መዝገብ ይሰራተኛ ሆነሽ 100 ብር ወር የምታገኙ ነው የሚያኮራሽ ብሎ ብሎ ስላሳየ ስላሳደገኝ ለምንድን ነው እኔ ማላደርገው ብዬ አግብቼ ከመንግስት ስራ ሳልሞክር ወደ ንግድ መጣውና ተቀላቀልሽ ወደ ንግድ አለ በነግራችን ላይ ግን እዚህ ጋር በጣም ካነሳችሁ ሐሳብ በጣም የወደድኩት ሐሳብ አለ አሁን ላይ በተለያዩ ወደ ውጭ ሀገራትም ብንመለከት እድሉን አግኝተን እንኳን ለመመልከት ብናገኝ ልጆች ወላጆቻቸው ፊታቸው አይጣል አሁን ደግሞ ካስተኙ በኋላ መኝታ ቤት ከዘጉ በኋላ ካስተኙ በኋላ ነውና ግን ደግሞ እኛም ሀገር ላይ ወደ ኋላ መልስ ብለን ደግሞ ስንመለከት በጣም በጥበብ የዳበሩ ታላላቆቻችን አሉ እናቶቻችን አሉ አባቶቻችን አሉና በዛ መንገድ ስላደገችም ከዛ ደግሞ ትልቅ የሆነ ቀናት ደግሞ በውስጡ አንዲኖርም ደግሞ አባቷ ስለፈጠሩ በግልጽ የቤተሰቦቿን የቤተሰቦችሽን ጫና አንቺ ላይ የነበረውን የፈጠሩትን ተጽዕኖ አስተዋጽኦ ማየት እንችላለንና እዚህ አጋጣሚ እንደዚህ አይነት ደግሞ ሰው አገራችን በቃ እንድታፈራ ማድረግ መቻል በራሱ የቤተሰብ በጣም ትልቅ ኃላፊነት ነው ልጆቻችን ነገ ላይ ነነት ሰው ነው የሚሆኑት ምን አይነት ኢትዮጵያ ነው የሚሆኑት ምን መሰረታት ሀገር ወይም ደግሞ ይዘዋት ሊቆም የሚችሉ ጠንካራ ልጆችን እያፈራን ነው ወይ የሚለውን ከወይዘሮ ወሲላ አባት እንዲሁም ደግሞ እናት ጥንካሬን መማር ማየት እንችላለን በጣም ጎበዝ ናቸው ናልዋት ግን እዚህ ጋር ሳላነሳው ማለፍ ማልፈልገው ነገር ቀደም ሲል ስነግረን ምን ነበር ንግድ ላይ ያንቺ ሽብርቃ በ200 ብር ይዘሽ ተመለሽ ነበርና አሁን ደግሞ ንግዱ ዓለም ውስጥ እንዳለሽ ሰምተናል እንዴት ተቋቋምሽ እንዴት ማለት አሁንም ያኪሳራ ይላ አሁንማ ሰርቷል በደንብ ምክንያቱም አሁን የራሴ ስለሆነ ገባሽ አሁን ሰይ ተብሰባርጌ ባደርገው እንደሚበልጥ ነው የተማርኩትኝ አሁን እንደዛ ከመአደርክ ተብሰባርጌ የሆነ ነገር ባደርክ አሁን ለምሳሌ እኔ ስራ ሲጀምር ባለቤት ይደግፈኛል ከዛ በኋላ እኔ ባለ ጋሪ ተሳፍሬ በፈረስ ሄድ ነበርኩ እና ሰው ከዛ በኋላ ወደ ንግድ ለመጣው ገባው በቀን 300 ብር ያተረፍኩ ነበርኩ ጫት ንግድ ነበርኩ ከኛ ሀገር የሚመጣ ማለት ነው ከዛ በኋላ ወደ ሌሎች ስራ ሄድኩና ጥሩ ውጤታማውኩኝና ከዛ በኋላ ሁሉም ነገር በራሴ እጅ ሲሆን ለካስ መስጠት ድሮ የቤተሰቦቼን ለምኝ አልቅሼ ነው እየሰጠሁኝ ለሰውም እየሰጠሁኝ እነሱ እኔን እንኳን ለምን ሰጠሽ እንኳን ብሎ ባይናደዱ እንኳን እኔ ይቆጡኛል ለምንድን ነው እንደዚህ የምታደርጊው እንቺ ገና ነው የምታድጊው ምናምን ብሎ ከዛ አሁን ግን እንደዛ ምሪን ሰው ስለሌለ አይስ ይሄንን ነገር ሰብሰብ ባደርግ ምን ይመስላል ብዬ አሰብኩና ከዛ ሰብሰብ ማድረግ ጀመርኩ ከዛ አዲጌ ደሞ ንግዱን አስፍቼ ሁሉም በእጄ ሲሆን ከድሮ ከበልጅነቴ ከማደርገው በጣም በላይ የሆነውን ነገር ስለማደርግ ደስተኛ ነኝ አሁን እና አሁን ጥሩ የንግድ ውጤት አቃለው ቢዝነስ ሲስተም አቃለው አሁን በጣም ጥሩ እንደሚሰራ ገብቶሻል በጣም
ከለክሳራ ተርፉን ግን ከዛ በኋላ ያው የሚመጣው ነገር ደረጃ ነው። በጣም ደስ ይላል የመጣሽበት ህይወት መንገድ በጣም ደስ ይላልና ካለፍሽባቸው መንገዶች እንግዲህ ሴትነት ደግሞ ትንሽ ያዝም ያደርገን አይነት ነገር ይመስላል። ሴት መሆን እድሜ እየጨመረ በመጣ ቁጥር እናት መሆን አለ እህት መሆን አለ። ታናናሾቻችን ደግሞ እናት ሆነሽ ነው የምታድጊውና ቤተሰቦችሽ ደግሞ በዚህ ላይ ያሳደሩብሽ የራሳቸው የሆነ ትልቅ አስተዋጽኦ ይደራል ብዬ አስባለሁኝና ሴትነትን ጥንካሬ ምን ይስተምራል? By the way ሴት ልጅ ራስዋን ካዘጋጀች በጣም ጠንካራ ነው። ማታደርገው ነገር የለም። እኔ ተማሪ ሆኜ 8ኛ ክፍል ጥሩ ውጤት ነው ተመረኩት። ጎበዝ ተማሪ ነበርኩኝ ልጅነቴ ማለት ነው። ሶ እኔ አፈርማቲቭ አክሽን የሚባል ነገር በጣም ጣላለሁ። አንድ ቀን ክላሱን ሳልጠቀም አንድ ቀን አንድ ወረቀት ከትምህርት ቤቴ ወስጄ ሳልጠቀም ነው ትምህርቴን የጨረስኩት። አፈርማቲቭ አክሽን የሚባል ነገር አልወድም። እኔ ማምነው ጥሩ ነው አይዲያ ጥሩ ሆኖ በጣም ደሞ እንትን መጥፎ ጎን ነው ማለት። ሴትና ወንድ ተለያይተን የተለያየ ክላስ ይሰጣናል። ማለፊያ እንትን ነጥባችን ውጤታችን የተለያየ ነው። ስሙን አልነበረበትም። ምክንያቱም ሁሉ የሰው ልጅ ሁሉ ጭንቅላታችን እኩል ነው። እንዳውም የኛ ይበዛል በተፈጥሮ። የሴት ልጅ ጭንቅላት አምሮ በጣም ሰፊ። አሁን ለምሳሌ በኔ በራሴ ስነግርሽ ነፍሰ ጡር ሆኜ 9 ወር ነፍሰ ጡር ሆኜ ጾም እየጾምኩ ንግድን እየሰራ አሁንም ምንም እየተማርኩ ነው ያለሁት። ማስተርስ እየተማርኩ ነው ያለሁት። ክላሴን አቴንድ እያደረኩ ቤቴንም እየያዝኩ ሁሉንም ነገር ለማይክሮ ሰከንድ ሳይደክመኝ እሰራለሁ። ወንዶቹ ግን ይሄን ማድረግ አይችሉም። ለምሬ ነው ምልሽ። አዳማ 10 ቀን ተብሰባ ነበረ ነፍሰ ጡር ነን። 2 ሰዓት ጠዋት ገብተን ከሌሊቱ 10 ሰዓት እንወጣ ነበር። ለሊት ሙሉ ተብሰባ ነበር። ኦፍ ኮርስ ደከመሽ ውጪ ወጣቶቹ የሆኑ ታብረን እንሰራ ልጆች ማሚ ብሎ ነው የሚጠሩ። ማሚ ደክሞሻል ደብቴሽ ተፒሊሽ ማሚ ገሊ ሂጂና ገብተሽ ሆቴልሽን ተመልሰሽ አርፊሽ ብሎኝ ማህል ምን ማለት ነው እያልክ ነው። አዳማ ነበረ ከሌሊቱ 10 ሰዓት ድረስ ቁጭ ብለን የሊጉ ጉባኤ ነበረ። ጉባኤው እስከተጠናቀቀ ድረስ እንደዛ ነበረ። በጣም ከባድ ጊዜ ነበር ያሳለፍ ነው። ወንድም ሰው ሲወጣ ራስዎኛ ጠንከር ብለ ነው የምንቀመጠው። ሴት ልጅ አደርጋለሁ ብላ ራስ በኋላ ኢንቨስት ካረገች ማታደርገው ነገር የለም። ዋው አሁን ለምሳሌ ሴት እኮ ታጠባለች፣ ቦዷ ትሸከማለች፣ በጀርባዋ ትይዛለች፣ ቤቷን አጥብቃ ትይዛለች። ሪስፖንሲቢሊቲ እንደ አሁን አዳነችን ስናያት እኮ እኛ ላይ ያለው ሪስፖንሲቢሊቲ ሁሉ እሷ ላይ አለ። ግን የዚህ ትልቋ ከተማ ሜር ናት። ከተማውን ደግሞ በጣም ወጥራ ይዛለች። እንደነ ጫልተዋን ሳኒ አይነት ሰዎችን ካየን ደግሞ እንደዛ። አሁን ጫልዬን በቅርበት አቃታለሁ። ለልጆቿ ሚኒስቴር ሆና ለልጆቿ ቁርስ ሰርታ ልጆቿን ትምህርት ቤት አድርሳ ነው ወደ ቢሮ የምትሄደው። በጣም ጎበዝ ናቸው ሴቶች። ማን ይችላል ነገር የለም። እኛም ማን እኔ ባንድ እንደው ሲላ ማን ይችላል ነገር ካለ በቃ መታዘዛል ወድ አልወድ። እሺ መታዘዝ ብቻ ነው ማልወደው። መታዘዛቱ እጅ አልወድ። በምን አይነት መልኩ ምን አይነት ተዛዝ ነው? ለምሳሌ እኔ ማድረግ የሚፈልገውን ነገር ሰው አታደርጊ ካለ ወደ ኋላ ለመለስ። ስለዚህ አሁን ይሄ መታዘዝ አልወድም ወይ አቅምሽን ከማሳየት አቋያ ነው። አቅም አለኝ እችላለሁ ለማለት እችላለሁ ለማሳየት እጄ እና እግሬ ብታሰራ ሰው አደርጋለሁ። ከተፈታ በኋላ አደርጋለሁ። አዎ በጣም በትክክል። ያው እንደ ሴት ስናስበው ብዙ ነገሮችን ማይንዳችን ኦፕን ከሆነና ለማድረግ በጣም ቀለል ያለ ነገሮችን እንዴት ነው ራሳችንን ግልጽ አድርገን ከሰጠን እንችላለን የሚለው አመለካከት ካለ ማድረግ እንችላለን። በጣም ነው ደስ ጥሩ ፖይንት ነው ያነሳሹ። በጣም ለሚጠቅመን ሐሳብ ነው ያነሳሹና
ደግሞ ከቤተሰቦችሽ ስለ አንቺ አንዳንድ ነገሮችን እንስማ። ምን አይነት ሴት ነች በቤት ውስጥ ያለችው? ወይዘሮ ወስላን ደግሞ እንመልከት አይሻልም? ይጣ ከማን ጀምር? ከጎቶቿ ጀምር ይሻል ይመስለኛል። بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. ميت كتكو هاي سينا مشيو تينيا هدي وسيلة بدو دين تكو دبتشو برباده دورا بغر بينغويا إيدا الفطري غنان تنوغي ردي بيه بكرميا انقوان لاندشي عرات متو عربا مستنيو يه إيدا الفطر بال بسلام درسات شو هدرسن لجاچن وسيلة كالجنة واجمرو تمرتواني متود تازاج كننا با كابابيو عيالو لجوچن سبسبا بسريم تاسمارات انكارا لجنة يتشگرن ايتا مالفي ما تچل كننا روح روح ستون هاك ما طرواتشو لجوچاچو ماستمار لاك اتاشو لجوچ يمن ماريا قساقو سيم تاموان لا دق بالاتنا بچالچو اكمم كمردات ما توز لجنة وانت كوجت الوجه تشيسولا كابسيت اكما ماو انا جولتني تو ولي كبتي ولدتي جارتي اي هوجي كناوا كنا وجد ايتي هوجرت وباسا جتو كنتي غاف مجولم ماسيتو خن هوجو ماسيتي جو ይህ ከልጅነቷ ጀምሮ አብሯት ያደገ ባህሪዋ ነው። ወሲላ ወደ አርትም የምታዘነብል ነች። አልፎ አልፎ ግጥሞችን ጽፋ ሰዎችን ማስደመጥም ተወዳለች። እኛም በዚሁ በበጎነቷ እንድትቀጥልና ፈጣሪም እንዲረዳት የውል ጊዜ ዱዓችን ነው። አብዲ ጆሉም ወሲት ራው አማልከና ከነ ከብዲጁ ዋን መዱራኒ ሲኸይ ሰጅዱሰን ዴብቴ መለ ሆኖ ገርሲሳ ጅርቲ ካናፉ بسم الله الرحمن الرحيم. سينا انتلفينيا وسيلة عبدو هوغان كاسو بيدو علم مال فكاتو كان ابا فعل فكاتي سينا ابا سيلة هوغان توكو سينا نادسي يوم يوخن رامتامني هاتي سيرو اما جرتو كانتي نانو مغالا قبوتي فكي تنتاتي ስለ ልጃችን ወሲላ እኔም ጥቂት ልበል። ወሲላ ልክ እንደ አባትና እናቷ ናት። እናቷም ልክ እንደሷ በቆቦና ካባቢዋ ምሳሌ የነበረች ምስጉን ሴት ነበረች። ታዲያ ልጃችን ወሲላም ካስተዳደጓ ጀምሮ ጥሩ ስብና ተላብሳ ያደገች ልጅ ናት። ከታላላቆቿ ጥሩ ነገርን እየተማረች ለሌሎችም ምሳሌ የሆነች ያለች ፈተናዎች የማይበግሯት ሁሉንም ሰው በኩላይን የምታይ ጠንካራ ልጅ ናት። ይህ ባህሪዋም የሚበረታታና የሚያስመሰግናት ነው። ህልሟ ትልቅ ነው። እኛም ፈጣሪ ያሰበችው እንዲያሳካላትና እድሜና ጤናን ጨምሮ እንዲሰጣት የውል ጊዜም ዱዓችን ነው። ረቢን ጨራም መይሲስ ላይ ሆጀት ዋን ጀትሶን እንደ ኡልማን ከዛ ባሳብ ኢትያይ ደው ኡምሪ ረባ ለይሱ አከቤተ ሰቢ ሐረርገን ማረርገን ባ አከቤተ ሰቢ ትልበነቹ ዋውን ዳውላል ተጀጀባቹ ቀብቱ ሐጀባቱ ፉሉ ዱዓቢዝ አብዲ ጉዶላ ተኩማ ከናፊስ ተጀጀባቹ ቀብቱ የትያት ወሲላ ጉብዝናዋ እንድትሰብሰብ ብለሽ ከሷ ጋር እንድታሳልፊ የሚያደርግ ነው። ጠንካራ ሴት ናት። ለህልሟ ምትሮጥ ናት። ምትተጋ ናት። አብዝታ ለመለወጥ የምትተጋ ናት። በሩጫዋ መሃከል ደግሞ ሴትነቷ ወደ ኋላ አልጎተታትም። ልጅ መውለዷ አላስቀራትም። አሊያም ደግሞ ሌሎች ነገሮች አልጎተቷትም። ሴት በመሆንሽ የምታገኝ ብዙ ጫናዎች አሉ። ማህበረሰባዊ ጫና አለ። በርካታ ጫናዎች አሉ። እነዛን ሁሉ መንግላ ጥላ እየሰበረች የመጣች ናት። የምታደርጋቸው ድርጊቶች ሁሉ እንደኔ ወጣት ለሆንኩት እንደኔ ብዙ የሚያስተምሩኝ ነገሮች አሉ። እንስት ለሆኑ እንደናንተ አይነት ሴቶች ደግሞ በጣም አብዝታችሁ የምትማሩት ነገሮች አሉ። ምክንያቱም ብዙ ነገሮችን በአንድ ጊዜ የምታንቀሳቀስ ናት። የጨፌ ኦሮሚያ አባል ናት። ከዛ ውጪ የብልጽግና ወጣቶች ሊግ ማዕከላዊ ኮሚቴ አባል ናት። ነጋዴ ናት። ተማሪ ናት። እንደ ቤተሰብ ቤት ውስጥ ያለውን ቤተሰባዊ ኃላፊነት የምትሸከም ናት እና ብዙ ነገር ጫንቀዋ ላይ አድርጋ ድል እያደረገች የምትሄድ እንስት ስለሆነች ደስተኛ ነው ብላ ስጠራን ደግሞ
كنيا كمن ستأويلك من نقبله بزوس لالا تنس تنس تبلن اندقوا تتقرار تن اندقوا الدنيا سب سب بلن هين هنو نكافل يمتانسل هنا برقامي مكوان دسالش بيتسابو بمولو مكوان دسالاتشو بقالو ينان تبيتشار اللم من يانن مكوان دسالن بتلو مكوان عبرو عدرساتشو بتلو دسلن ملكان بقال يهون اللن هي بقال كوترو ليت يمي درقو برقت يا اسلام النهي كريستيان بقال يقات اتمال زندرو دقمو تاك اقفوني قبوت تاك اقفو سي قبو دقمو يا جنتم يا جنتم بري كفتنا بركات ميزن ببتن سلازي سلازي اهون بايد الفتر بركاتو نفس هدرقنال فاسيكا كفل لفتاتشنال نفسنا درقالن هاقراتشنن سلام يدرقلن سلام يدرقلن ሁላችንንም ይጠብቀንና ለሀገራችን የምንተጋ የምንዋደድ የምንፋቀር ይሄ ፍቅር ደግሞ በሁሉም ቤት ውስጥ ገብቶ በተመሳሳይ አላህ ሁሉንም አፋቅሮ ያኑርልን መልካም በዓል በኢዳል ፈጥር ድምቅ ብሎ በሚያምረው የበዓል ፕሮግራማችን ላይ እንግዲህ የወይዘሮ ወሲላ ቤተሰቦቿ ስለሷ በርካታ አድናቆቶችን እየነገሩን ያሉትና ብዙዎች እንግዲህ በስራ ቦታ ላይ ስላላት ጀግንነት አመራር ቦታ ላይ ስላላት ቁርጠኝነት ወደፊት ስለመሄድ ስለመቻሏ በጣም በርካታ ነገር እያሉ ነውና አንዳንድ ጊዜ በተለያየ ስልጣን ቦታ ላይ ያሉ ሰዎችን ከውጭ ሆነን ስንመለከታቸው ሲሪየስ ቁርጠኝ ያሉ ሰዎች ስለማት ምን መለከቱን በዛ ነው ከዛ ባለፈ ደግሞ ቤት ውስጥ ያሉ ሰዎች ልጆቻቸው እህቶች አብሮ የሚያሳልፉ ደግሞ ወይዘሮ ወሲላ ምን አይነት እናት ነች ምን አይነት እህት ነች ምን አይነት እህት ነች ደግሞ ከዛ ባለፈ ደግሞ ባህሪዎቿ ምን ይመስላሉ አንዳንድ ጊዜ ምናልባት ነገሮቻችንን ዋጣር ግን ሚዲያ ላይ የመታየት ነገር አለ ቦታ ላይ የመታየት ነገር አለና ስትናደድ ምን አይነት ሴት እንደሆነስ ደግሞ ከወደዚህ ጋር ወገን ደግሞ እንሰማለን ማለት ነው እንግዲህ ዛሬው ቀን ደስ የሚል ቀን ነው በጣም ተከበረ ቀን ነው ኢዳል ፈጥር ነው ረመዳናችንን በጥሩ ሁኔታ አሳልፈናል ደስ ብሎናል የዘንድሮ ረመዳን ደስ የሚል ሱም እንደተናገረው ሁለቱንም ያቀፈ ነውና ኢዱም ደስ የሚል ነገር ነበር አዎ አልহামዱሊላህ ስለ ወሲላ እንዳልሽ ንሷ ከቤታችን ከቤተሰባችን በጣም ጠንካራ ሴትና ጀግና ሴት ነች እኛም ምን መካባት ነች ስትናደድ በዝምታ ነው መታልፉ አትናገረ አዎ ጻጥና መታልፍ ንዴቷን አሳልፋ አሃ ስትናገር ነሽ ደከመኛ አትልም ከስራ መጣ ነገ ዛሬ ታርፋልሽ ብለሽ ተጠብቂያት ነገ እትንሽ ትምህርት ቤት ፈተና አለኝ አታርፊም እንድስተያት አይ እኔ ገና አልጨረስኩም ምሽ ደከመኝ ገና ነኝ ሚሽኒ ገና አልጨረስኩም እናም ብላ ምትልሽ ነሽና ብርታቷ ደስ ይልሻል ተንካሪዋ ደስ ይልሻል ውጭ ያላትም ስራውን በአግባቡ ሰርታ ቤትም መጣ ልጆቿን ባሏን ተንከባክባ በአግባቡ ምትኖር ጎበዝህታችን ነሽ ምን ኮራባት በዚህ አጋጣሚ እሷን እንኳን አደረሰሽ ወሽ ፈልጋለ ይሄ ለየት ያለ ባህሪ ምትዩ ግን ይላት ለየት ያለ ባህሪዋ ለስላሳ ነች ንቁጣ ተስ ያድልች ነው ዝምተኛ እንደዛ ነች እንደዛ ነች ብዙ ተናጋሪ አይደለችም ብዙ ተናጋሪ አይደለችም ብዙ ተናጋሪ አይደለችም ስልክም ስታወስድ ደውይላት አንቺ እንድታረዝም ስትፈልግ እሺ እንዴ ነሽ ደህና ነሽ እንደዚህ ነው ቻው በቃ ብዙ አይገጥልሽ አዎ ብዙ ባታወራሽ እንደው በአካል ትንሽ ታወራሻለች ፖይንቱ ነው ብታወራሽ ስለዚህ አሁን ይሄ ይስተካከል ነው ምን ይሻላል እኛ ሞክረናል ለማስተካከል ግን ብዙ እንድታወራ ሞክረናል ግን እሷ ሄዳ ፖይንት ላይ ነች እንደዛ ነው እንግዲህ ይሄ ሌሎች ደግሞ ይንጋል እሺ ስሜታሂ ያው ሙሉን ተናግረዋለች ቁጣን በተመለከተም ቁጣት ታይፋትም ስትናደድም በዝምታ ነው እንዳልሽውም ብዙ አታወራ ከሷ እንደውም ምትማሪው ነገር አለ ብዙ ጊዜ በቃ ሁሉን ነገር በዝምታ ነው የምታልፈው እና ይሄ ባሪያውን በጣም አደንቅላታለሁ ደስ ይለኛል
ፈቀለስለስ ያለች ነች ያው እህቴ ተናግራለች ያ ነው መልካማል እንግዲህ ያሰበችው ትልቅ ነው አላህ ትልቅ ቦታ ያድርሳት የሁሉም የኛ ሁሉ ምሳሌ ናት እና ትልቅ ልጆቿም ከአብራ ትልቅ ደረጃ እንድትደርስ ነው የምመኘው አንቺ ደግሞ አክስት ስትሆን ያ ብዙዎቻችን እንግዲህ ቤተሰቦቻችን ውስጥ በጣም እንወዳቸው አክስቶች አሉን። እሷን በጣም ነው ወዳት ብለን የምናነሳው አክስቶች አሉንና እስቲ አንቺ ንገሪ። ያው አክስቴ ወሲላ እንትናት ሰወዳጅ ናት። ሁሉም በቃ እንደ ቤተሰብ ነው መቆጥረው ጥሩ ሰው ናት። ያው ስራ ምናምን ስለሚበዛበት ብዙ ጊዜ አላገኛትም ግን ባለን ሰዓት በጣም ጥሩ ኮሙኒኬሽን ምንም አለና አሪፍ ነው። እንዴት ነው አሁን በተአሁን እሷ ስትናገር አባቷ በደንብ ጠንካራ ሴት እንድትሆን ጎበዝ ሴት እንድትሆን በደንብ አግዟታል ረድቷታል እናቷም በተመሳሳይና እንግዲህ ሁላችንም ደግሞ ያያየን የምንማረው ነገር አለ። ከሷ በጣም ብዙ ነገር ተምሬያለሁ። ያው ኢንፍሉዌንስ የምታረገን ነገር አለ ስራ አሰራሯ ቤት የምትጠብቀው ገባሻ እዛው ላዚስ መጣ ምናምን ያለው ነገር ከሷ ምናምን እያየን እንማራለን። በጣም ብዙ ነገሮች ትንኞቹ ላ ያዩታል ነገር ነው። በጣም ደስ ይላል። ወደ ታናሽ እህት ካንቺ በጣም ብዙ መስማት የምፈልገው ነገር አለ። በጣም ብዙ የእናንተ ጋር ነው ሚስተር ያለ ይሄ በጋ እቲን እሲንጌ ኢድ አልፈጥሪን ኦቦሌየን አዴረን እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። በዚህ ቀን የወሲላን ደስታ ለመካፈል ለተገኛችሁ ቤተሰቦቻችን ዘመድ ወዳጆቻችን እናመሰግናለን። ፈጣሪ ያክብረልን ስለመጣችሁ። እናንተም እንዳላችሁት እህታችን ወሲላ ከልጅነቷ ጀምሮ እንደምታደርገው ሁሉ ይኸው አሁንም አድጋ ያደግነቷ ለጋስነቷ አብሮት እንዳለ ነው። አጅርቲ ተናፉ አምልስ ከናኦል አከይሲን ጀባቴ ወጀቱ ረቢ ያገርጋሩ የኔት ሙዱአይ ጎናፍጆሉ መሲራ አመላ ከነቀብዲ ወቃ ጋሩማ በቃ የወሲላ ጥሩነት ከልጅነቷ ጀምሮ ነው። ልጆና እንኳን ከቤቷ ቀንሳ አንዳንዴም ከቤተሰብ ደብቃ ነው ሰዎችን የምትረዳው። የምትሄድበትን ጫማ እንኳን መንገድ ዳር የተቸገረ ባዶ እግሩን ስታይ አውልቃ የምትሰጥ ልጅ ናት። አሁንም በርቺ፣ ከዚህ በላይ የምታደርጊበትን እድሜ ፈጣሪ እንዲሰጥሽ ነው ዱአ የምናደርግልሽ ለማለት ወዳለሁ። ኢታይዶፍ ጀነንቲ ኦኔኑ ታኖማ እሺ። ታላቅ እህትሽ ነች። ምን አይነት ባህሪ አላት? ከልጅነታችሁ ጀምሮ ምን አይነት ባህሪ እንደነበራት እስቲ ንገሪ። ወሲላ በጣም የዋህ ናት። እኔ በሷና በሷ መሀል ነኝ። እሷ በጣም የዋህ ናት። እቺ ሲስተር ደግሞ በጣም ጠንከር ስላለች በጸባይ ሁሌ ታሳዝነኛለች። እሷ በዝምታ ነው ሁሉንም ነገር የምታልፈው። መናገር አትችልም፣ ሰውን አትሳደብም፣ ምንም አትልም። በቃ ይሆናል፣ ይህም ያልፋል ብላ ሁሉንም ነገር ታሳልፋለች እንጂ አንድ መጥፎ ቃል እሱም አይወጣትም ካፏ። በጣም የዋህ ናት። ስላ እንደው ማትረሽውን ያሁን ለምሳሌ ከራሴ እህት ጋር አንቺ ብባል እንመጋጭባቸው በጣም ብዙ ነገሮች አሉኝና ማረሳው ብዬ ላነሳው የምችለው ገጠመኝ አይጠፋኝምና ማትረሹን ነገር እስቲ ንገሪ። የሆነ የሰው በቃ አንዳንድ ጊዜ የራስ የምትይው ነገር አለሽ አይደለ? እሱን ሰው አይቶት ከፈለገ ከኋላ ትሰጣለች እሷ። አዎ ትሰጣለች። የራሷን ቢሆን አትጠይቅም። ለምን ሰጠሽ ስትባል ሰው ከፈለገ እንዴት እናድርግ ሌላ ይገዛልሻል እንደዛ ነው የምትለው። በቃ እኔም ታላቅ ስለሆነች መናገርም አልፈልግም። እሷም በጣም ጸባይኛ ስለሆነች ዝም ነው የምለው። መልሳ ግን አዎ አጥፋ አርግታ ትመልሰዋለች። እዚሁ ጋር ግን አየሽ እንድትነግሪኝ የምፈልገው ነገር ቀደም ሲልም ከእሷ እየሰማን የነበረው ነገር አለ። ወጣ ለንግድም ሊሆን ይችላል፣ ወጣ ስትመጣ በደግነቷ በጣም በጎ ከመሆኗ የተነሳ ብዙ የምታሳልፋቸው ነገሮች ነበሩና አንቺም ማትረሹ እንደዚህ አድርጋ ቤት ውስጥ ብለሽ እየተወራ ወይም ደግሞ እንደ ታሪክ ሁላችንም የልጅነት ጊዜያችንን ስናስበው የሚወራልን ነገር ይኖራል፣ ያደረግናቸው ነገሮች ይኖራሉና እስኪ ከእሷ ማትረሹ ነገር ካለ ያው ቅድም እሷ ያለችውን የሺን 200 መልሳለሁ እሱ የምትለው ነው ሲያወሩ የምሰማው በብዛት ማለት ነው። ሁሌ እናቴ እቃ ሽጭ ምናምን ብላ ስትል ለሰው አከፋፍላ ትገብና ብድር ነው ይመልሳሉ ትላለች። ግን ብድሩ አይመለስም፣ በዛው ይቀራል። ከዛም በኋላ ሲቆይ ምናምን ሲጠይቋት ወደ ጎረቤት ትሄድና ትደበቃለች።
በጣም አሪፍ እንግዲህ ተመልካቾቻችን በዚህ ቤት ውስጥ እንግዲህ በጣም የተለያዩ ወሬዎችን ያወራን ከእናንተ ጋር በጣም ቆንጆ ቆይታን እያሳለፍን ነው እናንተም ደግሞ የታላቁን የኢድ አልፈጥር በዓልን በድምቀት ከኛ ጋር እያሳለፋችሁ እንደሆነ ባለሙሉ ተስፋ ነን በጣም ብዙ ቡፌ ነው ያለ አልተነካ ባል ሆኖ ደግሞ ያው እንግዲህ ብዙ ነገሮችን እየተመለከትን እንገኛለን ልጆችም አሉ ቤተሰብ አለ ወዳጅ ዘመድ ጓደኞች አሉ የሀበሻ ባህሉ ደግሞ ምንድነው አብሮ መቋደስ ነው በዓልን አብሮ ማክበር ነውና እኛም እንግዲህ ዛሬ በዓልን አብረን እናሳልፋለን ግን መጠየቅ የምፈልገው ጥያቄ አለ በጣም የምትወጂው ምግብ ምንድነው እሺ እኔ እንደ ቤቱ ነው የምወደው ምግብ ሚልኬ ሳቤት ሲሄድ ወንድሜ ሚልኬ ሳቤት በዓል ሁሌ አብረን እናሳልፋለን ገናም ይሁን ፋሲካም ይሁን ጥምቀትም ይሁን እኔ በዓል ያለውን በዓል አብረን እናሳልፋለን ሲሄድ እኔ ፍርፍርና ሽሮ ወጣለሁ በዓል ሆኖ ወይ ደግሞ ለየት ያለ የምወደው ከልቤ ሩዝ ነው ስከሬለ ምልኬሳ ደውዬ ወይ ገና ነው ከቤት እየወጣ ፍርፍሩና ሽሮ እየተዘጋጀ ነው ብሎ ይነግረኛል አረጋግጫለሁ ሩዝ አለ እንደምታልሽ አዎ ሩዝ ደሞ እዚህ ሻዋ ከባቢ ሩዝም ስለማይሰራ ፍርፍሩ ተዘጋጅቷል ይለኛል ምልኬሳ ከዛ ፍርፍሩና ሽሮውን በጣም ወዳለሁ ኦኬ ስለዚህ አረጋግጠሽ ነው ልትሄጂ አንቺ ሰሰሪ በጣም ይወጣልሽ በጣም ባይ ዘ ዌይ ያኔ ኮኮብ ካንሰር ነው በጣም ይወጣልኛ ሁሉም ምግብ ሞበዝ ላይ ይታካልኛል ግን እዚህ ጋር የሚመሰክር ሰው ቢኖር ጥሩ ነው ቀናብዬ እንዳውም ቀናብዬ ይኸው አማኑኤል በላሳና ሚልኬሳ ምስክሮች ናቸው በጣም የምትወዱት ምግባ ምንድን ነው ሙያ ላይ እንድትናስ ሚለው ሂደጋሩ ላሁ ወልዕራብ ሉ ተበላ ከዛ ደግሞ የተለያዩ ጣፋጮችንም በላን አሁን ደግሞ ቡና የምንጠጣበት ሰዓት ላይ ነው የምንገኘው የሐረርጌ ቡና ልንጠጣ እንግዲህ ግራና ቀኝ እኔና ሄደን ከበናታል እንዴ በጣም ምታምር ሆና ደግሞ እንትን ላይ እንዴት ነው ያመራር ቦታ ላይ የምናቃት አይደለ በደንብ በቃ የሆነ አንድ ጉዳይን ስራይ ብላ ይዛ በኃላፊነት መደብ ላይ ተቀምጣ በስነ ስርዓት ቀጥለጣ አድርጋ እየመራች ያለችን አንዲት ሴት ቤቷ ታገኝተን ደግሞ በእንዲህ መልኩ ቡና ያፈላችልን ያለችውና አሁንም ደግሞ ቆይታችን ከሷ ጋር በጣም ያማረን የሚሆነው አሁን ላይ ደግሞ የምንጠይቃት ወደ ኋላ መለስ እንልና ከባለቤቷ ጋር እንዴት እንደተገናኙ ታወራናለች እንዴት ተበረ የመጀመሪያውን ከባለቤቴ ጋር የተገናኘ ነው ጅማ ዩኒቨርሲቲ ነው የተማረው እሱ እኔም ጅማ ነው የተማርኩት እዛ ነው የተገናኘ ነው እሱ ያ ጋዳሳው ይባላል ለግቢ ውስጥ የጋዳሳው ፕሬዝዳንት ነበር ጎበዝ ተማሪ ነው እሱ ዛኔ የተገናኘነው በአጋጣሚ እኔ እሱ ሁለት አመት እንደዚህ ስለሚቀድመኝ እኔን ግቢ ትቶኝ ነው አንድ ቀን ሳንገናኝ ነው የወጣው ግን እኔም ሲመጣ እነሱን ሁሉ አስላለፍኳቸው እኔ በደንብ ያቀኛል እኔ እንዳውም ብዙ ጊዜ አልቀርባቸው እነሱን በቃ ምን እንደ ተፈጥሮ ይለው ብዙ ተግባቢ አይደለሽ
ተግባቢ ነኝ በጣም ሶሻል ነኝ ግን ቁጥብ ነኝ እና ተነስተው ወሲላ ያረርጌ ልጅ መሆኗን በደንብ ያጣፋ ከዛ አረርጌ መሄድ አለብኝ ብሎ ዳኛ ነው አረርጌ ሄደ ከዛ በኋላ ይፈልገኛል እኔ የኔ ከተማና የኔ ትውልድ ከተማዬን ስለማያውቅ ዝም ብሎ ሰው ይጠይቃል ፌስቡክ ላይ ፌስቡክ ላይም ይፈልገኛል በአጋጣሚ እኔ እሱ በመወደው ስም ነው እኔ ፌስቡክ ያለው የሱ ፌስቡክም ደግሞ እኔ በመወደው ስም እሱ ስምም አውቃለሁ ይሄ ነገር ድሮኔ ልጅ ሆኜ ቅድም እንደነገርኳችሁ አባቴ ብዙ ነገር አስተምሮኛል እና መጀመሪያ በኦሮመኛ ቋንቋ የተሰራ ፊልም አለ ዱካናን ዱባ የሚባለው እሱን ፊልም ረጅም መንገድ ሄዶ ነው ያሳየኝ ፊልሙ አየሁትኝና ፌስቡክ ሲመጣ ዱካናን ዱባ ብዬ ነው ስሜን የሰየምኩት እሱ ስም ኦሮሞ ማህበረሰብ ዘንድ በጣም ተወዳጅነት አለው ይወደዳልና በዛ ነው ይሄን ስም ያላት ሴት ማንቱም ብሎ ከዛ ሪኩዌስት አደረገልኝ አልተቀበልኩትም እሱ መሆኑን አውቀሽ ነበር አላወቅኩትም አጋጣሚ እኔ በጣም እሱ የነበረው ስሙ በጣም ደስ ይል ነበር እኔ ማቀው ሰው ይሆናል ወይንም የሚፈልገው አይነ ስም ያለው ሰው ነው ወይ ደግሞ ባህሪውን ቢሆነትም ከይሄ ጋር የሚገናኝ ሰው ነው ከስሙ ጋር የሚገናኝ ሰው ነው ብዬ አታለሽ አየሽ ሪኩዌስቶች ማለስከለት እዛና አንድ ቀን ቁም ነገር አውርተን አናቀን ስንገናኝ ስንጻጻፍ ስንደዋወል ስለ ሀገር አንቺ ታጋይነሽ ብሎ ነው የሚጠይቀኝ ወታደርነሽ እንዴ አሁንም ጫካነሽ እንዴ ያለሽ ብሎ ነው የሚጠይቀኝ ኦሬዲ እኔ ሁሌ አጥብቄ ማውራት የሚፈልገው እኔ ቅድም አባቶቼ ምን እንደተናገሩ ጥሩ ቤተሰብ ውስጥ ነው ተወልጄ ያደኩት እንደዛም ሆኖ ግን ሰውን ማስተማር ወዳለሁ አንድ ቀን ጥሩ ፊት ነበር ቆንጆ መልክ ካለው የሚባሉ ሰዎች ምን ነበርኩ ከዛ አንድ ቀን በፊት እንትን ታለ ወይ የቤተሰቦች በባክግራውንድ ይምሳል ኮራ ሴቶች ብቻ እንደነቁ ብዬ ቡናም አፍልቼ ሽጫለው መንገድ ላይ ቁጭ ብዬ አይ ሌላ ነገር ፍለጋ ነው ሷ ቡና የምትሸጠው እንጂ ምን ጎሎባት ይላል ምንም አይሞቀኝም አይበርደኝም እኔ ግን ወሲላ እያረገች ነው ብሎ እንዲያረጉ ነው የሚፈልገው እኛ ሀገር ሲጣባበሱ ወንድና ሴቶች ሲገናኙ የሆነ ነገር ያረግልሻል የሆነ ነገር ከገዛልሽ የትም ሄዳትችም አንቺ እኔ ግን ሰው ካርድ እንዲሞላልኝ አልፈልግም ስለዚህ ስራ አሳራለሁ እንደዛ እንድማሩ ስለምፈልግ አደርጋለሁ እና እሱም ሁሌ ስናወራ እኔ ዝም ብዬ ስለ ሀገር ኢትዮጵያ እንዴት እንደምታድግ ምን ማድረግ እንዳለብን የኔ ድርሻ ምን መሆን እንዳለበት አንቺ ለዚህ ሀገር ነው የተፈጠርሽው ሀገርን አስመሰልሽ እኮ ራስሽን ይለኛል እውነትም ሀገር ነኝ ይለዋለሁ እና እንደዛ አይነት ወሬ ነበርን እኔ እና እሱ መሃል ኦፍ ኮርስ እሱም ጥሩ ልጅ ነው ይረዳኛል ይሰማኛል እና ይኸው ህዝቦኛ ሳይ ወደ ቤተሰብ እንዴት መጣ? አሁን እንግዲህ እናንተ ናችሁ የተዋወቃችሁት በፌስቡክ አልሽኝ እና ወደ ቤት ስታመጪው ቤት ስትናገሪ እንደዚህ እንደዚህ አይነት ሰው አለኝ ብለሽ ስትናገሪ አቀባበሉ የቤተሰብ ምን ይመስል ነበር? እሱ አሁን ቅድም እንዳወራ ቤተሰቦቼ መሀል ምንም ድብብቆሽ የሚባል ነገር የለም አባቴ ከራሱ ላይፍ የራሱ ላይፍ ሼር እያደረገ ስላሳደገኝ ኢቭን ኢፍ እናትሽ ያገኘችው ከዚህ ትደረላ እናንቴን ነው ያንን ጊዜ ብታልፍ ኖሮ የሆነ ሰው ትሆን ነበረች ብሎ ጭንቅላት እስቲ እያስቀመጠ ስላሳደገኝ ይሄ ሰው የተማረ ሰው ነው እኔም አሁን ተምሬ ጨርሻለሁ ተምሬያለሁ ስለዚህ ብዙ ትልቅ ሰው ሆኜ ጠንካራ ሆኛለሁ እና ማግባት አለብኝ ብዬ ነገርኳቸው ትችያለሽ ተባክሽ
በጣም ዛ በቃ ተጋባን ተጋባን እና እሱ ስንጋባ ብዙም እኔ ለራሴ አላማ እሱ ጋር ሆኜ ማሳካት ይችላልው ብዬ ስላመንኩበት ምንም ነገር ሊገዛኝ አልቻለም። ፍቅሩ ውስጥ ለሱ ያለኝ ፍቅር እሱ ለኔ ያለው ፍቅር ክብርም ጭምር ውስጥ ብዙ ነገር አላማዬን ማሳካት እንደምችል ስላየው ብዙ ነገር አሳልፈና እና ዛሬ በአንድ ድስት በአንድ መክተፊያ የሌለው ትዳር ይሄንን ደረሰ። ጀምሩ እንደዛ ነበር ማለት ነው። ስለዚህ ወለት ዳር ስትገቡ እንግዲህ ብዙ ሰው ያው ቤተሰብ የሚጠይቀው ምን አለው ልጅን ያሰራድራል ወይ ያኖራታል ወይ ወይ ደግሞ እኔ እንዴት ነው በተለይስ ቤተሰብ በያዘሽ ተንከባክቦ በያዘሽ ነው አይደል? በያዘሽ መጠን ልክ ወለት ዳር ደግሞ ሲሰጥም በዛው ልክ ነው። እንደውም በተሻለ መልኩ ደግሞ መሆን አለበት ተብሎ ይታሰባል። የኛ ሀገር የሽምግልና አለ። ከዛ ደግሞ ጥሎሽ ራስሽ ታመጪ በጣም ከባድ ነው። የኛ ሀገር ባህል በጣም ብዙ ነው። ያ ነገር እንዴት አለፈ? እኛ ጋር በአጋጣሚ ሀረርጌ ብዘንድ ሴት ልጅ ስትወለድ ክብሬ ለመጠበቅ ነው ወይ ደግሞ የራስ ሰው የሆነ ሰው ዘሩን ማስቀጠል ነው ብሎ ስለምታመን በሸሪዓ መልክ ብዙም ጣጣ የለም እዛ ሐላል ብቻ ማድረግ ነው ኒካ ማድረግ ነው ያኖርሻል ምን ችግር አለው አብረን ሰርተን እንኖራለን ማለት ትችያለሽ ዋናው ፍቅሩ ነው ፍቅሩ ነው ስለዚህ በዛ መልክ ነው የመጣችሁት ማለት ነው እንደው በህይወትሽ በጣም ይሄ ጊዜ እንደሰው ፈትኖኛል ምንላቸው ጊዜዎች አሉ ሀዘንም ሊሆን ይችላል ማጣትም ሊሆን ይችላል አን ወጣውረዶች አሉ በህይወት ውስጥ አይደለ በተለይ ደግሞ አንቺ ባለሽበት የህይወት መንገድ ላይ በጣም ብዙ ሐላፊነቶችን ይዘሽ ነው እየተንቀሳቀሻለሽውና ተስፋ መቁረጥ ላይ ሆን ይችላል ግን በጣም ተጎድቼበት ነበር በጣም ስሜቴን ሰብሮት የነበረው ጉዳይ የምትይው ነገር ምንድን ነው አዎ በጣም ብዙ ነገሮች አሉ አባቴ ሲሞት ጥሩ ህይወት ነበረን አባታችን ሳይሞት በፊት አባቴ ሲሞት እናቴ በመኪና አደጋ ደርሶባት እጇ እዚህ ላይ እንደዚህ ተንጠላጥሎ ቀርቶ እሷ አልጋ ቁረኛ ሆና አባቴ ሞተ። አባቴ ሲሞት የነበረው ሀብት በሙሉ አባቴን ተከትሎ እንደሄደ ሰው ይዞ እንደሄደ ሰው ነው የሄደው እና በፊት በሳምንት ሁለት ቀን ሶስት ቀን ኢቭኒንግ ሲጋታ አርዶ እንደ ዱዓ ነገር የሚደረገው ቤት ውስጥ አንድ ነገር አጣን ቆሎ ባርች የምንለው ወንድም አለን ታናሽ ወንድማችን ይሄ ለኛ አሁን ጠንካራ ጎናችን ነው በጣም የምደሰትበት የምኮራበት ነው እና ለሱ ሰው ብር ሲሰጥ እኛ ሹምቡራ ገስተን እንቆላና ከዛ ቦነ ቦይ በሲኒ እንደዚህ እንከፋፈላለን ስድስታችንም አዎ እናታችን እጇ ስለታመመች ከዛ በኋላ እንደዛ ይያል ይያል አንድ ቀን ግን ከትምርት ቤት ቀርተና አናቀ አዎ ከዛ እናቴ በጣም ጠንካራ ሴት ናት ከምንሽ በላይ ጠንካራ ሴት ናት ሁላችንንም ሰብስባል እኔ ተስፋ እንድኖረኝ የምትፈልጉ ከሆነ ጠንካራ ሆናችሁ ከአባት ግቢ ውስጥ እንዳለ ሰው ድምጻችሁን ኢቭኒፍ ከፍ ሳታደርጉ ተነጋገሩ እኛ እናታችን ፊት ለፊት ድምጻችንን ከፍ አድርገን እንነጋገር ሲጠራ ወሲላ ስትል እየሄድኩ ነው አቤት ይመጣ ሁላችንም ሰብስባል በጣም ልጅ ናት እናቴ በጣም የምታምር ቆንጆ እናት ናት መልካም ናት ጎበዝ ናት ታታሪ ታማኝ ናት ለዛ ለምን ኖሮ ከተማ ህዝብ እንደ ሁሉም ሰው እናት ናት ሁሉም ሰው እናቴ ብሎ ነው የምጠራት ከዛ ልጅነቷ ሁሉ ነው ሁሉ ነገሩ ከኛ ላይ አጣ አሳደገች ዛሬ ግን ያ ህይወት ሁሉ አልፎ እናቴ ወደ ነበረችበት ህይወት ተመልሳ እጇም ዳነላት እና አባቴን ሳጣ እሱ ሬሳው የወጣበትን ቤት ሁለት አመት አልገባውም እኔን ይገርፈኛል ከሁሉም ልጆች
እኔን ገፋኝ ግን ይቆጣል መጥቶ ይዞኝ ልጄ መታውሽ አይደለ ብሎ ሰውነቴን የመታኝ ቦታ ያያል ዳዲም ለምንድን ነው እንደዚህ የምታደርገው መንገድ ላይ የሚሄድ ጎረምሳ ሁላ አንቺን የሚጠልብሽ እኮ ነው የሚመስለኝ እንደዛ ነው የመጣውሽ ይለኛል ሌሎቹን አይነካቸው ምንም ብቻ ነው ውያው በጣም ካላቸው ትኩረትም አንጻር ካላቸው ፍቅርም አንጻር ነው እንግዲህ ብዙ የኢትዮጵያ አባቶች አባት ብዙ ጊዜ ቆፍጠን ያለ አይደለ ከእናት ይልቅ እናት እኮ ደባቂ ጥፋትንም ሽሽግ አርጋ ስለሆነ አባት ደግሞ ያው ፍቅሩን ፍቅራቸውን የሚገልጹበት መንገድ አንዳንዴ ቁጣ ያዝ በማድረግ ነው ለምንድን ነው አባታዊ ባህሪ ይሄ እንዴት ነው መጠበቅ የሚባለው ታላቅ ወንድምም ወንድሞችም ለዛናቸው በመጠበቅ ውስጥ ነው ኮስተር የሚሉት ቆፍጠን የሚሉት እና አንዳንዴ ጊዜ ሄደሽ ሐሳብሽን ልታዋሪያቸው ትፈራለሽ እናቶች ናቸው በደንብ ክፍት የሆኑትና ግን ደግሞ ለመልካም አድርገውታል አንቺ አሁን እዚህ ላይ ላለሽበት ለደረሽበት ደረጃ ዋናውን ትልቁን ሚና የሚወስዱት ቤተሰቦችሽ ናቸውና ሁሉም አልፎ እንግዲህ እሳቸውም ደግሞ ማንንም ሰው ወደማይቀርበት ሁላችንም በጀርባችን ይዘን ወደምንዞረው ነው ይሄዱት ነፍስ ይማር ብለናል አንቺ ለቀጣይ አመት በረመዳን በዓል ምን ላይ እናገኛታለን ብለን እንጠብቅ ከጊዜ ወደ ጊዜ አሁን ነጋዴ ነበርሽ ከዚህም ክርቤት አባል በጣም ብዙ ኃላፊነቶችን ከጊዜ ወደ ጊዜ ያያየን ነው አሁን ደግሞ ከዚህ ስራ ከኃላፊነት ከቤተሰብ ማስተዳደር ጋር ተጨምሮ ደግሞ ትምህርትም እየተማርሽ እንደሆነ ቀደም ሲልም እየነገርሽ ነበርና ለቀጣይ ረመዳን ደግሞ በምን መልኩ እንጠብቅሽ የትኛው ቦታ ላይ አሁንም በጣም ማሳካት አለብኝ ብለሽ ከዚህ የበለጠ መድረስ ያለብኝ ደረጃ አለ እዚህ ቦታ ሁሉ ይሄን መስራት አለብኝ ብለሽ መጣስኝ ነገር ካለ እስኪ አጫውች እኔ አላማዬ ሁለት ነገር ነው አንደኛው በኢኮኖሚ ጠንካራ መሆን ፈልጋለሁ በኢኮኖሚ ጠንካራ ሆንኩኝ በኋላ እላችኋለሁ ጓደኞቼ ቤተሰቦቼ አንቺ አሁንማ በቃ እንድናምንሽ ያረክሽኝ ነው አደርጋለሁ ያልሽኝ ነገሮች በሙሉ ታደርጊያለሽ እኔ በትንሹ አምስት እስከ አንድ አምስት ካምፓኒ እንድኖርኝ አለማለኝ ሁለት አመት ውስጥ ሰው ከዛ በኋላ ግን ወደ ሊደር መሄድ ፈልጋለሁ ከዛ በኋላ ሊደሮኝ ማህበረሰቤን ጥሩ አገልጋይ መሆን ፈልጋለሁ ባለኝ በዚህ ሰው ነጋዴ ሆኖ ራስዎን አደራጅቶ ጎበዝ ሆኖ ባግራውንድ ኑሮሽ ወደ መንግስት አራትነት የህዝብን አደራ መቀበል በጣም ደስ ይላል ኮንፊደንስ ይኖርሻል ሙስና የሚባል ነገር አይኖር መሸወድ የሚባል ነገር አይኖር በተፈጥሮም ጠንካራ ነን ሴቶቹ ይሄ ሲጨመርበት ደግሞ ሞር ጠንካራ ነን የሚሆነው ስለዚህ ይሄንን ያያስኩትኝ ይቀጥላለሁ አላቋርጥም ግን ዛሬ አመት እናከብር ወይ ከአምስቱ ካምፓኒዎች የማል ከአንዱ ብር ላይ እናከብራለን ኢንሻአላህ ኢንሻአላህ ሁለት ሶስት እናሳካ ቢለም ያዝ አንዱ ብር ላይ እናከብራለን በጣም ነው ደስ ያለን ቤትሽ መተን እንደዚህ መሰለ ጊዜ እንድናሳልፍ ስላረክሽን ስለፈቀድሽልን በጣም ነው ደስ ያለን ካንቺ ጋር ደግሞ በጣም ቆንጆ ጊዜ እናሳልፈናልና ባሳለፍናቸው ጊዜያቶች ተመልካቾቻችንም እንደተጠቀሙባቸው እንደተማራችሁባቸው ባለሙሉ ተስፋ ነን እኛ እንግዲህ የኢድ አልፈጥርን በዓል በእንዲህ መልኩ በደመቀ ሁኔታ አክብረናል ማለት ነው አሁን ቡናችንን እንጠጣለን ሌላውን ደግሞ የበዓል ፕሮግራም እናንተ ተመልካቾች እኛ ግን እንጨርስ ነው አይደል ኢድ እንጠጣለን እኛ ቡናችን እንጠጣለን አዎ ካናል ለሐረርኪ ቡና ደግሞ በጣም ሁሉም ሰው የሚጓጓለት ነው የሚነገርለት ነው ከዛ ደግሞ የሷን ደግሞ ቡና ጓደኞቿ ራሱ ይያሉ ነው መስከረም ቡና እንዴ በጣም ነው የሚያምር ምንድነው የዶሮ አይን የመሰለ ቡና ይባላል አይደል እስኪ ቡና ማነው ድሮ ሰዎችንም እንዲወድሩ የማድረግ አቅም እንዳለኝ ሰምተናል እኛንም ሱሰኛል ገሽ አይ የሐረርኪ ቡና ይያለን እንፈልጋለን ምን እናስተዋውቀው አምባሳደር ነው ያለንደች አምባሳደር እሺ ይላል እስኪ ቀጥልና እንጂ ሀብታችን ነው በነገራችን ኢትዮጵያ ካላት ሀብት ማለት ቡና አንዱ ነው እንደኛ ደረጃ ላይ የሚገኝ ነው ኤክስፖርት ነው ስለዚህ ጥሩ ያለ ነው
ተቀበለናል እንግዲህ ተመልካቾቻችን የባል ፕሮግራማችን የተመልካቾቻችን ይመስል ነበር ከፕሮግራሙ ጋር በዛዊት አራጌ እንዲሁም ደግሞ ኤደን ሽመልስ ከናንተ ጋር የ1445ኛውን የኢድ አልፈጥር በዓልን እንዴ ድምቅ ባለ መልኩ አሳልፈናል እናንተም ደግሞ በየቤታችሁ ናችሁ መልካም በዓል እንዲሆንላችሁ ምኞታችን ያክብሮት ነው ስለተሳተፋችሁን እጅግ አድርገን እናመሰግናለን።